አልያንሶች ነን። አልያንሶች ነን። ዘቪው አፓርትመንት ይባላል። ከኋላ G+12 ከፍታ ያለው ምቹ የሆነ ያከፋፈል ሲስተም ያለው ሁላችሁም የምትፈልጉት ለሁሉም ሰው ምቹ የሆነ ያከፋፈል ሲስተም ያለውን ሳይት ነው ይዤላችሁ የቀረብኩት። በወለል 4 ቤት ይኖረዋል። ይሄ ቤት በጣም ዘመናዊ ጥራቱን የጠበቀ ቤት ነው። የሚገኝበት ሎኬሽን ደግሞ ተመራጭ ያደርገዋል። አቦ አደባባይ በቅርብ ርቀት ነው የሚገኘው። ለትራንስፖርት ምቹ የሆነ ከሜክሲኮ ለሚመጡ ሰዎች በጣም በአንድ ታክሲ የሚደርሱበት ነው። መኪና ያላቸውን ሰዎች መንገዱ ምቹ የሆነ በአራቱም ዳይሬክሽን መግባት የሚችሉበት ቦታዎች አሉ። ይሄ ሳይት በጣም ልዩ የሚያደርገው በተባለው ሰዓት ማስረከባቸውን ያስመሰከሩ ሶስተኛ አፓርትመንታቸው ነው። ይሄ ከዚህ በፊት ሳር ቤት አደባባይ ጋርና ካርል አደባባይ ጋር ሰርተው ያስረከቧቸው አፓርትመንት ቤቶች አሉ። እነሱ በስንት ብር ይከራያሉ ብትሉኝ ተጨባጭ የሆነ መረጃ ነው የምነግራችሁ። $3500 ነው የሚከራዩት። እዚህ ቤት ላይ ኢንቨስት ሲያደርጉ ዛሬ በ15% ቅድመ ክፍያ ከፍለው ቢፈልጉ ትንሽ ቆይተው መልሰው የሚሸጡት፣ ቢፈልጉ የሚያከራዩት፣ ቢፈልጉ ገስታውስ የሚያደርጉት ምቹ የሆነ የኢንቨስትመንት አማራጭ ያለው ቤት ነው። ጋርቤጅ ሹተር አለው፣ ሲሲቲቪ አለው፣ ሴኩሪቲ የተጠበቀ ነው። እንደገና ደግሞ ምቹ የሆነ የዋተር ሲስተም አለው። ውሃ ችግር ነው እንደምታውቁት አዲስ አበባ ውስጥ ውሃ ምንም ችግር የማይኖርበት ሳይት ነው ይሄኛው ሳይት። ምክንያቱም ከዚህ በፊት ሰርተው ባስረከቡት ሳይት ላይ ያየነው ተጨባጭ የሆነ መረጃ ነው። አልያንሶችን ልዩ የሚያደርገን ባክግራውንድ በማጥናት ለደንበኞች ምቹ የሆነ ያከፋፈል አማራጭ ያለው ቅንጦትን ትርጉም የሚሰጡ አፓርትመንት ቤቶችን ነው ይዤላችሁ የምቀርበው። ሁልጊዜም ከታች በሚገኘው ስልክ ቁጥር ይደውሉልን። ስለ አከፋፈል አማራጩ ሳይቱን ለማየት ቢሮአችንን ደግሞ መጥተው ይጎብኙት። እናመሰግናለን። አልያንሶች ነን። ዘቪው አፓርትመንት ይባላል። ከኋላ የምትመለከቱት ህንጻ ዘቪው አፓርትመንት ይባላል። G+12 ከፍታ ያለው ምቹ የሆነ ያከፋፈል ሲስተም ያለው ሁላችሁም የምትፈልጉት ለሁሉም ሰው ምቹ የሆነ ያከፋፈል ሲስተም ያለውን ሳይት ነው ይዤላችሁ የቀረብኩት። በወለል 4 ቤት ይኖረዋል። ይሄ ቤት በጣም ዘመናዊ ጥራቱን የጠበቀ ቤት ነው። የሚገኝበት ሎኬሽን ደግሞ ተመራጭ ያደርገዋል። አቦ አደባባይ በቅርብ ርቀት ነው የሚገኘው። ለትራንስፖርት ምቹ የሆነ ከሜክሲኮ ለሚመጡ ሰዎች በጣም በአንድ ታክሲ የሚደርሱበት ነው። መኪና ያላቸውን ሰዎች መንገዱ ምቹ የሆነ በአራቱም ዳይሬክሽን መግባት የሚችሉበት ቦታዎች አሉ። ይሄ ሳይት በጣም ልዩ የሚያደርገው በተባለው ሰዓት ማስረከባቸውን ያስመሰከሩ ሶስተኛ አፓርትመንታቸው ነው። ይሄ ከዚህ በፊት ሳር ቤት አደባባይ ጋርና ካርል አደባባይ ጋር ሰርተው ያስረከቧቸው አፓርትመንት ቤቶች አሉ። እነሱ በስንት ብር ይከራያሉ ብትሉኝ ተጨባጭ የሆነ መረጃ ነው የምነግራችሁ። $3500 ነው የሚከራዩት። እዚህ ቤት ላይ ኢንቨስት ሲያደርጉ ዛሬ በ15% ቅድመ ክፍያ ከፍለው ቢፈልጉ ትንሽ ቆይተው መልሰው የሚሸጡት፣ ቢፈልጉ የሚያከራዩት፣ ቢፈልጉ ገስታውስ የሚያደርጉት ምቹ የሆነ የኢንቨስትመንት አማራጭ ያለው ቤት ነው። ጋርቤጅ ሹተር አለው፣ ሲሲቲቪ አለው፣ ሴኩሪቲ የተጠበቀ ነው። እንደገና ደግሞ ምቹ የሆነ የዋተር ሲስተም አለው። ውሃ ችግር ነው እንደምታውቁት አዲስ አበባ ውስጥ ውሃ ምንም ችግር የማይኖርበት ሳይት ነው ይሄኛው ሳይት። ምክንያቱም ከዚህ በፊት ሰርተው ባስረከቡት ሳይት ላይ ያየነው ተጨባጭ የሆነ መረጃ ነው። አልያንሶችን ልዩ የሚያደርገን ባክግራውንድ በማጥናት ለደንበኞች ምቹ የሆነ ያከፋፈል አማራጭ ያለው ቅንጦትን ትርጉም የሚሰጡ አፓርትመንት ቤቶችን ነው ይዤላችሁ የምቀርበው። ሁልጊዜም ከታች በሚገኘው ስልክ ቁጥር ይደውሉልን። ስለ አከፋፈል አማራጩ ሳይቱን ለማየት ቢሮአችንን ደግሞ መጥተው ይጎብኙት። እናመሰግናለን።